ታላቁ መሪ ትጉራት መተጀራ ላይ ተቀየሴ ለማስተዋወቅና ጠላት እንደሚቀጥል የዚህ አማራ ዲሞክራሲያዊ ንቅናቄ በዓል በደቡብ ክልል የሚገኘው የስራ አስፈጻሚዎች ህዝቡ ለሚያነሳቸው የመልካም አስተዳደር ችግሮች ብቻ ምላሽ መስጠት እንዳለባቸው የክልል ወረሰብ ይሰራሉ አመሰሉ። የኢትዮጵያ ጨረ መከላከያ ባለስልጣን ሰራተኞች ለኢትዮጵያ ህዳሴ ግድብ ግንባታ እያምሮ ደሞዛዛ ነገር ሰሪቻ የዲጂታል ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን ትምህርት ክፍል ተማሪዎች የአዲስ ተማሪዎችን እንኳን ደህና መጣችሁ ፕሮግራም እያቀረቡ ደህና መሻችሁ ተመልካቾቻችን ከሳምንቱ ዜናዎች ጋር ሰላምችሆነ በታላቁ መሪ ክቡር አቶ መለስ ዜናዊ የተቀየሱና የተጀመሩ የልማት ስራዎችን አጠናክሮ እንደሚቀጥል የብሔር አማራ ዲሞክራሲያዊ ንቅናቄ በዓል ይገለጠ የንቅናቄው 32ኛ ዓመት የሚጠና በዓል መከበር ጀምሯል። በዓሉም በድሬዳዋ ከተማ ዘመቻ መለስ ለእድገትና ለአረንጓዴ ልማት በሚል መለቃ ሰገራ ኢንስቲትዩት ተተባብሯል። የኢትዮጵያ ጨረ መከላከያ ባለስልጣን ሰራተኞች ለኢትዮጵያ ህዳሴ ግድብ ግንባታ የአንድ ደሞዛቸውን ለመለገስ በድጋሚ ይቃለሉ። ሰራተኞቹ የአምስት ዓመቱን እድገትና ትራንስፎርሜሽን እቅድ ለማሳካት ከመንግስት ጎን እንደሚቆሙ ነው ያረጋገጡ። የባለስልጣኑ ሰራተኞች ግድብ ድረስ እንደሚሄድ የጨረማ ምርጭ ቁሳ አያያዝና አጠቃቀምን ለግድብ ሰራተኞቹ ስልጠና ሰጥተዋል። ይህ ጆፎ ቲቪ ነው። በደቡብ ክልል የሚገኙ የስራ አስፈጻሚዎች ህዝቡ ለሚያነሳቸው የመልካም አስተዳደር ችግሮች ወቅታዊ ምላሽ መስጠት እንዳለባቸው የክልል መስተዳደሩ አቶ ተራሽ ረመስረሳ መስተዳደሩ ከታሞ ጎፋ ዞን የተለያዩ ደረጃዎች ቀበሌዎች ውይይት አድርጓል። በዞኑ በተለይም ለመልካም አስተዳደር ለመስ በተፋሰስ ልማት እንዲሁም ደግሞ ለአካባቢ ጥበቃ ትረሰት ሚሳት እንዳለበት ዘሩታቸው በጂጂጋ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል ወደ ትምህርት ክፍሉ ለመጡ አዲስ ተማሪዎች እንኳን ደህና መጣችሁ ፕሮግራም አደረሰዋል። ለተጨማሪ ዘገባ ባልደረባችን ሙሉ አለም ሰለሞን ከቦታው ይገኛል። ሙሉ አለም ደህና አመሸህ? እንግዲህ ዛሬ እንደሚታወቀው በዲፓርትመንታችን የተለያዩ ዝግጅቶችን እያተካሄደን ያለው አዲስ ተማሪዎችን ከመቀበል ሁኔታ ጋር ተያይዞ፣ ስለዚህ እስቲ አካባቢ ላይ ያለው ድባብ ብትገልጽልን። እሺ፣ አመሰግናለሁ። ታዲያ የተመለከቷቸው የአዲስ ተማሪዎች ናቸው። የመልካም ፕሮግራሙ አብሮ እንዳደቆ አሸንፎሚው በተለያዩ ፕሮግራሞች እየቀረቡበት ይገኛል። በዚህ ፕሮግራም ላይ የተለያዩ መምህራን እንዲሁም ደግሞ ቤተሰብተቀላቸው ልጆች ተገኝተዋል። በዚህ ፕሮግራም ላይ እንደምታየው የቡና ሙሴ የሞሪ አብሮ እንዳደቆ ተጉቦ ይገኛል። ፓርቲሲፔት አድርጎ ጆረቱ ለመጀመሪያ ጊዜ በሆነ የጆርናሊዝም ፕሮግራም ላይ ፓርቲሲፔት ሲቀርብ ይህ የመጀመሪያው፣ እንዲሁም ደግሞ ዜና ከቲቪ ከቪዲዮ ኮሚኒካ ለመጀመሪያ ጊዜ ነበረ። በተለይ ደግሞ በስኩል ካገኘኋቸው መረጃዎች አኳያ እስቲ ተጠቅ ለማድረግ ከተማሪዎች ጀምሮ ሰራጅ እንግዲህ በዛሬ ፕሮግራም ላይ እንግዲህ ያው ሚካም እንኳን ደህና መጣችሁ ፕሮግራም ታዳሚ ሆና ምትሰማ ያለው ፕሮግራም እንዴት ታየዋል? በጣም ደስ ይለኝ እንደራሳ ገላለስ ተመችቶኝ እሺ እንግዲህ ተማሪው እንደገለጸልኝ ከሆነ በጣም ውብና ያማረ ፕሮግራም እንደሆነ ነበር የገለጸልኝ። ከዚህ ባለፈ መልኩ ደግሞ መምህርም አንድ መምህርም አነጋገር ወደሱ እያመራው ስለና እሺ እንግዲህ መምህር ከማል ዛሬ ፕሮግራም ላይ ስትታደግ የመጀመሪያ ያደረገው እና